የሮች ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ ያለን። ለዚህ ቻናል አዲስ ከሆኑ ሰብስክራይብ ማድረጉን አይርሱ። ሰላም ተናስተለን እንደናችሁ በያላችሁበት ሰላማችሁ ይብዛ ያለን። የዛሬውን ትሬኒንግ ይዘን ቀርበናል። የያዝነው ትሬኒንግ ከባለፈው የቀጠለ መመሪያ 6ን እሱም ደግሞ የመሳብ ህግን ተጠቃም ዘለኦ አትራክሽን የሚለውን ይዘን ቀርበናል። እንግዲህ ከመመሪያ 1 እስከ መመሪያ 5 አይተናል። ዛሬ መመሪያ 6ን ይዘን ቀርበናል። በነገራችን ላይ እነዚህ መመሪያዎች ማንኛውም ሰው በተሰማራበት ዘርፍ ላይ ተቀጥሮም ይሁን ቢዝነስ እየሰራም ይሁን በማንኛውም ዘርፍ ላይ ይሰማራ እነዚህን የህይወት መመሪያዎች ቢተገብራቸው በቀላሉ የሚፈልገውን አይነት ውጤት ማምጣት ይችላል ለማለት ነውና፣ ስለዚህ መመሪያ 6ን ይዘን ቀርበናል። እሱም ዘሎፍ አትራክሽን ይባላል ወይም ደግሞ የመሳብ ህግ እንለዋለን። እንግዲህ ብዙዎቻችን እንደምናውቀው ብዙ ጊዜ እንሰማለን መልካም አሰብ፣ ጥሩ አሰብ፣ ዘሎፍ አትራክሽን፣ ይሄ የምታስበው ነገር ይሆንልሃል ምናምን ብዙ ጊዜ እንሰማለን። አንዳንዴ በጣም ተጋነው የሚወሩ ወሬዎች ይኖራሉ፣ አንዳንዴ ደግሞ ትክክለኞች ይወራሉ። ግን በአግባቡ ከፈጸም ነው ወይም በአግባቡ ከተገበር ነው የምር ውጤት የሚያመጣ ድንቅ ፍልስፍናም ጭምር ነው። እውነት ለመናገር ብዙዎች በተለይ በምዕራቡ ዓለም በጣም ተጠቅመውበታል፣ በጣም ሰርተውበታል፣ በጣም ብዙ ነገርም አድርገውበታል። ስለዚህ እኛም መመሪያውን መከተል መቻል አለብን ነው። ምንድን ነው የምታስበው ሀሳብ ምንድን ነው ነው በዋናነት ሁሉም ነገር የሚጀምረው ከሀሳብ ነው። ማንም ሰው ውጤታማ ይሁን ከውጤቱ በጀርባ መጀመሪያ ምን አለ? ማሰብ አለ። ስለዚህ ያሰብከው ነገር ምንድን ነው ነው የምታስበው ከስሜት ጋር ምንድን ነው ነው። እንግዲህ የመሳብ ህግ ማለት የምናስበው አለ፣ የስሜታችን አለ። ሁለቱን ስናስተጋብር ወይም ሁለቱን ስናዋህደው ያ የምንፈልገው ውጤት ይመጣል። ዘ ሎው ኦፍ አትራክሽን የሚለው እንደ ምሳሌ ለማውራት እስኪ አሁን በዚች ሰከንድ ላይ በአይምሯችሁ ላይ መጥፎ ሀሳብ፣ ብዙ ጊዜ ያው መጥፎ ሀሳብ ይቀለናል እኛ ሰዎች ስንባል በቀላሉ አይምሯችን ያስተጋባዋል ነው። መጥፎ ሀሳብ በምናስብበት ሰዓት የሚሰማን ስሜት አለ። ለምሳሌ ንዴት ሊሆን ይችላል፣ ወይም ሀዘን ሲሆን ልክ አይምሯችን ላይ ያጠነጥናል የሀዘን እንትን። ሀዘኑ እየበረታ ሲሄድ በጣም ስንስለው ያንን ሀሳብ በጣም ስናዋህደው ስሜቶች ይመጣሉ። ለምሳሌ የድካም ስሜት ይመጣል፣ የጭንቀት ስሜት ይመጣል፣ የራስ ህመም ይመጣል፣ ኢብን ወደ ማማረር ኢብን እንትናችሁ ሊተቀየር ይመጣል። የዛኔ ነው የሳብኮን ሆንክ የሚባለውና፣ በተቃራኒው ደግሞ መልካም ሀሳብ ስናስብ፣ ጤንነትን ስናስብ፣ ብልጽግናን ስናስብ፣ ደስታን ስናስብ፣ የምንፈልገው ህይወት ወደኛ ውስጥ ሲሳካልን ስንፈልግ፣ ቤተሰብ ጋር ማድረግ የምንፈልገውን ውጤት ማድረግ ስናስብ፣ በትምህርት ዓለም ላይ ካለን በትምህርታችን ላይ በደንብ በአግባቡ አንብበን ተምረን ጥሩ ውጤት ስናገኝ ሊሰማን የሚችለውን ስሜት ስናስብ፣ በስራ ዘርፋችን ላይ የሆነ ቦታ ላይ ተወዳድረን ሊሆን ይችላል ልክ እንዳሸነፍ ነው አድርገን ካሸነፍን በኋላ የሚመጡ ስሜቶች አሉ አይደል እንዴ? እነሱን ስሜቶች ልክ በአይምሯችን ማሰብ ስንጀምር የሚመጣ ስሜት አለ። ምን አለ? ደስታ ይመጣል፣ መነቃቃት፣ ሰውነታችን ሪላክስ ማድረግ ይመጣል፣ አንደበታችን ላይ ቶሎ ይፈጥናል፣ አምላክ ያመሰግናል የሚል የምስጋና ጎርፎች በጣም ይዘንባሉ። እና ማሰብ ትልቁ ነገር ከስሜት ጋር ከተገናኘ እሱ የመሳብ ህግ ልንለው እንችላለን። ያ የምታስበው ነገር ወደ እውነት ይሆናል ነው። ስለዚህ በመጽሐፉ ምስናይ የጸለያችሁት ይሆንላችኋል፣ የለመናችሁት ይሆንላችኋል። ኢቨን መጽሐፉም የሚለው አንቀጽም የጸለያችሁት፣ ያመናችሁት፣ የለመናችሁት ሁሉ
እንዳገኛችሁት እመኑ ይሆንላችሁሉ ማለት ይላልና እንዳመን ነው ያ ነገር እንደሆነ ስናደርገው ይሆናል ኢቭን ጋንዲ የሚለው ንግግር አለና ሰው ያስተሳሰቡ ውጤት ነው የሚያስቡ ያንን ይሆናል ይላልና ያስተሳሰባችን ውጤት ነው ስለዚህ አሁን ያለህበት ስሜቱን ተረዳው እነት የደስተኝነት ስሜት ነው እነት የተስፋ ስሜት ነው እነት የማሸነፍ ከፍ ከፍ የማለት ስሜት ነው የሚሰማው ወይስ በተቃራኒው የሐዘን የመውደቅ የፍርሃት የበሽተኝነት የማጣት የመብሳቆል ተስፋ የመቁረጥ ከሆነ መቀየር ያለብን ምን ላይ ነው ሐሳቡን የምታስበው ሐሳብ ነው አይምሮ ጋር የመጣ ያስጨነቀ ነገር ይሆናል ለዛ አንዳንዴ ሐሳብ ምንም የሚታይ ይሆናል እነትም ነው አንድ ሰው እንደውም አንዴ ትልቅ ካምፓኒ ውስጥ ነው የተደረገው ሰን በሪያሊቲ የሆነ ነውና ፍሪጅ ውስጥ ሲጠግኑ ይቆያሉ እና ሰዓት ይደርስና የሥራ ሰዓት ሁሉም ዘጋክተው ይወጣሉ ከዛ በኋላ ቢሮን የሚዘጋው አካልም መጥቶ ቆልፎ ይሄዳል አጋጣሚ አንዱ ሰራተኛ ውስጥ ላይ እየሰራ መዘጋቱን አላየም እነሱ መኖራቸውንም አላዩም ነበርና ሲያዩ ተዘግቷል ስለዚህ ማንም ጋር ቢያንኳኳ ምን ቢል የሚሰማው ሰው የለምና ፍሪጅ ውስጥ እየጠገነ ነው የነበረው ትልቅ ፍሪጅ ውስጥ ተቀምጦ እየጠገነ ነበርና ከዛ ያ ሰውዬ ኦኬ ሚደውልለት ሰው አያነሳም ቢያንኳኳ የሚሰማው የለም አንድ ሐሳብ መጣለት ሐሳቡ ደግሞ በጣም መጥፎ ሐሳብ ነው ምንድነው ሐሳቡ በቃ አለቀልኝ እንግዲህ ፍሪጁ አቀዝቅዞኝ ልሞት ይህ ሐሳብ አይምሮ ላይ መጣ ከዛ ያ ሐሳብ በጣም መብላት ጀመረ አሁን ሴንቲግሬቱ እየጨመረ ነው ሙቀቱ እየጨመረ ነው በረዶ እየሰራ ነው ሰውነቴ እየቀዘቀዘ ነው ጡንቻዎቼ እየተሰበሰቡ ነው ነርሞቼ እየደከሙ ነው አጥንቶቼ እየሳሱ ነው ይሄው ያቃተኝ ነው ያላበይ ነው ሲል እነዚህ በሙሉ መፈጠር ጀመሩ እሱ ሰውነት ላይ ከዛ ሲያየውም እነተም ላፍታለ ሲያየውም ቀዘቃዝ ያለ በቃ ይሄ ነገር መሞቴ ነው ያለ ደስ በዛው ሐሳብ በጣም እያሰበ ሄደ መጨረሻ ላይ ህይወቱን አጣና ጠዋት ላይ ተመልሶ ቢሮውን ሲከፍቱ ያን ሰው አገኙት ከዛ እንዴት ሊሞት ቻለ ተብሎ ሲታይ ኦሬዲ ፍሪጅ ውስጥ ነው ያለው ኦኬ ፍሪጁ አቀዝቅዞት ሊሆናል ተብሎ ሲታይ አጋጣሚ ፍሪጁ ምንም አይነት ሶኬት ውስጥ የሚተሰካ ነገር ምንም አይነት ኤሌክትሪክ አያስተላልፍም እሺ የዚህ ሰውዬ ህይወት የማጣት ጉዳይ ካሰበው ሐሳብ ላይ ነው ያለው በቃ አለቀልኝ አለ መጨረሻው ማለቅ ለዛም ሐሳብ ይታያል ስለዚህ መመሪያ 6 መልካም ሐሳብን የመሳበግን ተጠቀም ማለት ምንሰበው ነገር መልካም መሆን አለበት ምን መጥፎ ስሜት የሚሰጠን ሳይሆን የተሻለ ስሜት ሊሆነን ይገባል ኢቨን አንዳንዴ መጥፎ ሐሳብ ሲመጣ ተሎ ብለን በመልካም ሐሳቦች ካልቀየርነው ያ ሐሳብ ዲቨሎፕ የሚያደርገውን ያልቀለና ማለት ምን ፈልገውን ደስታ ውጤት ማግኘት አንችልምና ለምሳሌ በአይምሮአችን ላይ ወደው ሐሳብ ሲመጣ ቀይሮት ብዙ ጊዜ ፍት በመሪዎች ላይ አቅርብ ያለውና የሰው ልጅ በሰከንድ ውስጥ በጣም ብዙ ሚሊዮኖች ሐሳብ በጭንቅላታችን ይመጣል አይታችሁት ከሆነ ራሳችሁን ጠይቁታው ቁጭ ብላችሁ የቤቱ ክፍተት ይመጣል ወይ ትምርት ይመጣል ወይም ተጠብቁስ ይመጣል ወይ ጤነ ብቻ ብዙ ሐሳብ በአይምሮአችን ውስጥ ይሽጋጋራል ያን ሐሳብ መከልከል አንችልም ለምን መጣ አይባልም እንዳትረሱ መቆጣጠርና መቀየር ግን በእኛጅ ነው የሰው ልጅ ብዙ ጊዜ ይለዋል የሰው ልጅ በዚህ ምድር ሲመጣ አንድ ነጻነት ተሰጥቷል እሱም የመምረጥ ነጻነት ተሰጥቷል መምረጥ ሁሉንም ነገር መምረጥ አለበት ስለዚህ መጥፎ ሐሳብ አይመጣም ማለት አይደለም መጥፎ አደጋ አይከሰትም ማለት አይደለም ይከሰታል ሲከሰት ያ መጥፎ ሐሳብ በእኛ ላይ ዲቨሎፕ ከማረጉ በፊት ተሎ መቀየር ነው ግልጽ ነው ለምሳሌ በሆነ ዳታ ይዘል ይችላል ያ አዳል ያመጣብን የሚችል ኮንሲኩዌንሶች አሉ ማለት ለምሳሌ ያበደረን ሰው ሊጨቀጭቀን ይችላል ደሞ ሊረብሸን ይችላል ያስጨንቀናል ገንዘቡን የትላገኘው ልንችላለው ያሳስኩት ማተሪያል ልወረስ ነው አይነት እንደዚህ አይነት ነገሮች ሲመጡ ቶታሊ በውስጣችን ላይ ምን ፈጠራል ፍርሃቶች ይፈጠራሉ አት ዘ ኢንድ ያ ይወረሳል ያላችሁት ነገር ሲወረሱ ታያላችሁ ወዲያው ግን አይ
አሁን ለጊዜው መከፍለው ባይኖርኝም ይሄን ይሄን በዚህ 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 አድርጊ ይሄን ደግሞ ማስፈቀድ ያለብኝን አስፈቅጄ ነገር አለሙን ሁሉ ነጻ አድርጓለሁ ማንንም የኔን ንብረት መውሰድ አይችልም የተበደርኩትንም በአግባቡ መልሳለሁ ፈጣሪ ደግሞ ከጎኔ ጋር አለ እኔም ደግሞ ምጥረው ነገር አረጋለሁ የሚል አይነት የወን የመቀስቀስ ራስ የማነሳሳት ልክ ሐሳብ ነው ይህ ሐሳብ ምን ይሆናል ውጤትን ይዞ ይመጣል ምን አይነት ውጤት ያ የምትፈልጉት ነገር ተዘጋጅቶ ይመጣል ሐሳብ ዘር ነው ሰው የዘረውን ያጭዳል የሚባለው ሐሳብ ነው አንድ አርሶ አደር መሬቱን ካረሰ በኋላ ስንዴ ይዘራል በምን በእምነት ይዘራል ምን ቃኑ ሲደርስ ስንዴ አጭዶ ወቅቶ ዱቄት አድርጎ ዳቦ እንደሚበላ ያምናል ወይም ደግሞ ቀሪውን ክፍል ገቢ አውጥቶ ሸምቶ ገቢ እንደሚያገኝ ያምናል ነገር ግን ስንዴውን ከዘራ በኋላ ቆይ እንዴት ነው እቺ ነገር የምታበቅለው እንዴት ነው ስር መታወጣው ይያለ ጧትና ማታ ይሄድ መሬቱን ሲቆፍር አይውልም አንድ ነገር ያምናል ለዛም ነው የጸለያችሁት የለመናችሁት እንዳገኛችሁት እመኑ ይሰጣችሁ ማለት ሰው ስንዴ ዘርቶ በፍጹም ባቂላ ሊያጭድ አይችልም ሰው ስንዴ ዘርቶ በፍጹም እንክርዳድ ሊያጭድ አይችልም ሰው ስንዴ ዘርቶ በፍጹም በቆሎ ሊያጭድ አይችልም ይሄ ማለት የሰው ልጅ መጥፎ ሐሳብን ዘርቶ በፍጹም መልካም ነገር መጠበቅ ሰደ መጥፎ ነገርን ዘርቶ መልካምን አጠብቅ መልካምን ዘርተ ደግሞ መጥፎን አጠብቅ ሊሆን አይችልም ይሄ ሐቅ ነው ስለዚህ ከምናስበው በላይ የሚሰማን ስሜት ላይ ተጽዕኖ ይኖረዋል በህይወታችን ላይ አንድ ሐሳብ ስናስብ ስሜቱ አንዴ ዝም ብሎ ማሰብ ለምሳሌ መኪና ቢኖረኝ ይህን ቤት ቢኖረኝ እንደዚህ አይነት ነገር ባረግ ለቤተሰቦቼ ይህን ባረግ ዘባላ እንዲባረግ ሚሊዮነር ብሆን ከዛ ይህን ባለም ተጽዕኖ ብፈጠር ይህን ስናወራ ውስጣችን ላይ ምን አይነት ስሜት ከሌለ ባዶ ነው ግን ይህን አደርጋለሁ ስንል ያን ስሜት ልክ እኛ ጋር ሲሰማን ለምሳሌ ለቤተሰቦቻችሁ ማድረግ የምትፈልጉት ነገር ፎር ኤግዛምፕል ቤት መገንባት ሊሆን ይችላል ወይም ደግሞ ልብስ መግዛት ሊሆን ይችላል ወይሽርሽር መውሰድ ሊሆን ይችላል ወይ ሙሉ ህክምና ማሳከም ሊሆን ይችላል ይሄን ስታደርጉ ከቤተሰቦቻችሁ የሚመጡ ምላሾች አሉ ምርቃን አለ እሺ ያን ወይም እነሱ የምትተት ደስታ ነው ያንን ደስታ ልክ አይምሯችሁ ላይ ሲያንሰላስለው ውስጣችሁ ጋር የሚሰማ ስሜት አለ የዛኔ ነው በህይወታችን ላይ ለውጥ የሚያመጣው የምናስበው ሐሳብ ሳይሆን የሚሰማን ስሜት ነው ለውጥ የሚያመጣው ስለዚህ ስሜቱን ነው ማየት ልክ ስታስቡ ያን ሐሳብ ስሜት ተሰምቶኛል ወይስ አልተሰማኝም ይሄንን ካለ የመሳብ ህግና ስለ ሎው ኦፍ አትራክሽን በጣም ብዙ ተብሎ እኔም ጋብዛችሁ ዘ ሴክሬት ቪዲዮ ሚል ቪዲዮ 1 ቪዲዮ 2 አለ ከቻልኩ እኔ ቻናል ላይ አዳደርግላችኋለሁ ይሄ ነገር የሚያሳየው ምንድነው ሙሉውን በጣም ውጤታማ የሚያደርገውን በቪዲዮ ተቀርጾ በአማርኛ ኢቭን ተተርጉሞ የወጣ ነው በመጽሐፍም ታላቁ ሚስጥር የሚልም ወጣል ስለዚህ ዛ ላይ በደንብ ብታነቡት የምር ህይወታችን ላይ ለውጥ ማምጣት ይችላል አሁን እንደ አዲስ ከሆነ ግን የመሳበግ አባቶቻችን ያለው ጥሩ አሰብ ጥሩ እንዳታገኝ ጥሩ ተመኝ ጥሩ ታገኛለህ እስኪ መልካሙን አስብ እስኪ ክፉን ተይና መልካም መልካሙን አስብ ይለው ይሄ ማለት ዘ ሎው ኦፍ አትራክሽን ወይም መልካሙን አስብ ነው ስለዚህ ይሄንን ለማድረግ ሶስት ነገሮችን መጠቀም አለብን የመጀመሪያው አስክ ነው ጠይቅ ነው መጠየቅ ያለብን ነገር ጠይቅ አትፍራ መጠየቅ ያለብን ጠይቅ ሁለተኛስ መጠየቅ ካለብህ በኋላ ብሊቭ አርግ እመን ያየውን ያርሶ አደር ስንዴ ዘራ ዘናፍተር እንደሚያበቅል አምናል ሶስተኛው ተቀበል ቀኑ ሲደርስ ያጭዳል ስለዚህ የምትጠይቁት ነገር ይሄንን ነገር ወድናንተ ያመጣል አክሽን ከዛ በኋላ ተግባር ማለት ወሳኝ ነገር የሆነ ሐሳብ እናስባለን የሆነ አጋጣሚዎች ከሰታሉ ያን አጋጣሚ ወደኛ ሲመጣ ማመታት ይለም ላርከው አላርገው ሊሄድ አልሄድ ኔቨር ቶሎ ዱ ኢት ወደ አክሽን ከገባን ውጤት ማምጣት ይቻላል ስለዚህ መመሪያ 6 የመሳብ ህግን ተጠቀም ያ ማለት መመሪያ 1 መመሪያ 2 እስከ 5 አይተናል 6ን አይተናል በህይወትህ የምትፈልገውን ነገር ስናወጣ ስናወርድ ቆይተናል እሱን ከያዝን በኋላ
ምን መሆን አለበት? መልካሙን አይምሯችሁ ላይ መልካም ነገር ማሰብ ያስፈልጋል። እስኪ አስቡት፣ አንድ አይናችሁን ጭፍና አድርጉና ምታስቡትን አስቡ። በእናንተ ውስጥ ጤንነት ሲዘንብ ተመልከቱ። በእናንተ ውስጥ ብልጽግና ሲዘንብ ተመልከቱ። በእናንተ ውስጥ ሰላም ሲዘንብ ተመልከቱ። በእናንተ ውስጥ ብርሃን ሲበራ ተመልከቱ። መረጃችን ጠቅላላ ባለ መንገድ ይሄንን ይመስላል። ቻናሉን ሰብስክራይብ በማድረግ ቀጣይ ምንለቃቸው ቪዲዮዎች እንዲደርሳችሁ ኮዲው እንላለን። መልካም ጊዜ።